ሰላም ውድ የቻናሌ ተከታታዮች፣ በባለፈው ክፍል ራስን መምራት ከተሰኘው መጽሐፍ ላይ ክፍል አንድን ይዤላችሁ መቅረቤ ይታወሳል። ለዛሬ ደግሞ የኮሚኒኬሽን መጀመሪያ የተሰኘውን ክፍል ሁለት ይዤላችሁ መጥቻለሁ። መልካም ቆይታ። አቤት! የቀድሞ የአሜሪካ ፕሬዚዳንት ቴዎዶር ሩዝቬልት ልጆች አባታቸውን ሲያደንቋቸው፣ ታዲያ ለማድነቅ ግን ጥሩ ምክንያት ነበራቸው። ከዕለታት በአንዱ ቀን የሩዝቬልት አንድ የቆየ ወዳጅ በጭንቀት ቤታቸው መጣ። ልጄ ከቤት ወጥቶ አክስቱ ጋር እኖራለሁ ብሏል ሲልም አማረረ። ልጄ ዋልጌ፣ እንዳሻው አዳሪ፣ እረ ምንም ያልተሰጠው ስያሜ አልነበርም፣ ከማንም ጋር መኖር የማይችል ሲል አባት ልጁን ተቸ። ሩዝቬልት ግን አባትን ወቀሱ። እረ እንዲህ ያለውን አነጋገር ማንም አይስማ፣ አንተ ማፈሪያ ዋልጌ ያልከው ልጅ ምንም ጥፋት የለበትም። ከአንተ እንክብካቤ ሲያጣ ሌላ ቦታ ቢያማትር ማን ሊወቅ ሰው አሉ። ከበርካታ ቀናት በኋላ ሩዝቬልት ልጁን አነጋገሩት። ምን ነው ልጄ፣ ምንድን ነው የምሰማው? የእናቴ አባትህን ቤት ጥለህ እንዴት ትወጣለህ? ልጅም እንዲህ ብሎ መለሰ። እንዴት መሰሎት ኮሎኔል፣ አለ ልጅ። አባዬ እንደ አንበሳ ያጓራል በሆነ ባልሆነው፣ መጮህ እንጂ ሰው የሚለውን ማድመጥ ብሎ ነገር አልፈጠረበትም። በቃ እኔ ሁሌ ስህተተኛ ኃጢአተኛ የሚጮህብኝ እንደሆንኩ ነው የሚያምነው። ልጄ አንድ ነገር ግልጽ ላድርግልህ፣ አሉ ሩዝቬልት። አንተ ለማመን ያዳገተህ እንደሆን እንጂ አባትህ ግን ጥሩ ጓደኛህ ነው። ከመላው ዓለምና ከማንም አስበልጦ ይወድሃል። ይወደኝ ይሆናል ኮሎኔል ሩዝቬልት፣ አለ ልጅ። ግን ፍቅሩን የሚገልጽበት የተሻለ መንገድ ከሌለው ምን ዋጋ አለው? ሩዝቬልት ይህን ጊዜ አፉን ሞልቶ የገዛ ልጁን ዋልጌ ብሎ የነበረው አባት ተጠርቶ እንዲመጣ አደረጉና ጥቂት አስደንጋጭ እውነታዎችን ነገሩት። አባት ልክ ልጁ እንዳለው እንደ አንበሳ ጮኸ። አየህ፣ አሉ ሩዝቬልት፣ ልጅህን የምታዋራው አሁን ከኔ ጋር ባወራህበት አይነት አጉል ቁጣ ከሆነ በዚህ ልጅህ ቅንጣት ታህል አልፈርድበትም። እንዲያውም ብዙ ታግሶሃል ነው የምለው። በል አሁን ልጅህን ግማሽ ርቀት ያህል ወደ ኋላ ተጉዘህ አግኘው፣ ቅረበው፣ አድምጠው፣ ተላመደው ብለው መከሩት።